ምንድን ናችሁ እናንተ? መተት መተት ነና መተት የትምህርት መተት የቤተሰብ መተት ነን። እኛ ልጁን ስናንገራትተው ቆየና 3 አመት ሙሉ 3 ወር ሙሉ ተቀመጠ። እዚህ 3 ወር ሙሉ ተስፋ አይቆርጥም። 7 ቀን ለመቀመጥ ብዙ ፈተና ይበዛብናል። ለመዳን 3 ወር አይደለም 3 አመት ብንቀመጥ ያው ድነታችን እየበረከተ ነው የሚሄደው። እግዚአብሔር ምሕረት ይበዛልናል። በተቀመጥን ቁጥር በእግዚአብሔር ቤት ደጅ ጠና ቆይቼ እግዚአብሔርን ነው የሚለው ክብር ዳዊት። በልዑል መጠጊያ የሚያድር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ተቀደም ቀደመን ብለን በደፍተሩ በመዝሙር ደፍተሩ ላይ በጭንቅላቱ አድርግተን እንዲለቅ በቃ እንዲያስጠላው ዘፈን እንዲያዳምጥ መዝሙር ሊያወጣ የተዘጋጀ አጠና ነበረ። ለዛ ነው እንደዚህ ያደረግነው። አንዱ ደግሞ የትምህርት ነው። አንዱ መዝሙር እንዳያወጣ አንዱ ደግሞ የትምህርት። አዎ የትምህርት። መተት ናችሁ? አዎ 3 ነን። ምን የምን መተት ናችሁ? የጫት መተት፣ የሲጋራ መተት። ሀያ ቢራ አጠው። ሀያ ቢራ አረ ታጠጣዋለህ? አዎ። አረቄስ? አረቄ ሌትር ሙሉ አጠዋለሁ። ሙሉ ሌትር? ሌትር ሙሉ። አንድ ሌትር? አይ ሌትር ሙሉ አጠዋለሁ። በአንድ ቀን ነው? በአንድ ቀን ነው። በአንድ ቀን? በአንድ ቀን? በአንድ ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈስ በጌታ በኢየሱስ ታዘሃል፣ ታዘሃል። ጸጥ በል፣ ጸጥ በል፣ ጸጥ በል። አንድ ድምፅ እንዳልሰማ አነብላችኋለሁ። ይህ የምስክር ወረቀት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምስጋና ምስክር ወረቀት ይላል። በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። መዝሙር 33 1 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሸዋ አገረ ስብከት በአዳማ ወረዳ የቆቃ ባሕረ ገሊላ ደብረ ኃይል ቅዱስ ሚካኤል እና መድኃኔ ዓለም ቤተ ክርስቲያን ለቦታ ማስፋፋና ለካሳ ክፍያ የሚውል ይላል። ይህንም እንግዲህ የምስክር ወረቀት ነው። በረከት የምታገኙበት ባለፈው የመጣችሁ ሰዎች ብዙ ወስዳችኋል። የተዘጋጀው እንግዲህ የሚቻለው የአንድ ሺህ ብር የበረከት የምስክርነት ወረቀት አለው። 1000 ብር ከ500 ጀምሮ ነው ያለው። የ500ም እንደዚሁ እንዳቅሙ አለ። የ1000 ብር፣ የ2000 ብር፣ የ5000 ብር፣ የ10000 ብር እስከ 10000 ብር ድረስ ያለው ወረቀት ምስክር ወረቀት ማለት ነው። ይሄንን የምናደርገው እንግዲህ እንደምታዩት ቦታችን እቺ ከዚህ ቦታ ያለችው ወደዛ ከመቺ አዳራሿ ያለችባት ናት ቦታችን። እና ወደፊት ቤተክርስቲያኑ ለመስራት እንኳን ቢያናስብ ያው ቦታ ስለሌለን በዚህ ጋር የግለሰብ ወንድሞቻችን ቦታ ስላለ ያንን ቦታ እነሱ በቅን አስተሳሰብ ይሄ ቤተክርስቲያን ወደፊት ያው እንደዚህ ሆናችሁ አትቀሩም፣ ቅዱስ ሚካኤል እኮ ብዙ ቦታ ያስፈልገዋል ብሎ ራሳቸው በራሳቸው ፍቃድ ለቤተክርስቲያን እንድንገለገልበት አስበው ቦታውን ካሳ ክፈሉና ያው በግዢ ክፍል ነው ማለት በግዢ ፕሮግራም ነው። ወደ 1.6 ነበር ያሉት። ያው የቤተ ክርስቲያን ስልጅ በመሆናቸው 1.4 አድርገውልናል። እግዚአብሔር መልካም ፈቃድ ይሁን። አሁን ያችን አሰባስበን ለዛ በረከት የምናገኝበት ወረቀት ስለሆነ ማለት ነው እጃችን እዚህ ላይ እዚህ ቤተ ክርስቲያን ላይ በረከት እንዲያገኝ እንዲያርፍላችሁ ከዚህ ቀደም ያው ጸበል ቤቱን ሰርተናል፣ ብዙ ስራዎችን ሰርተናል። አሁንም በጭማሪ ከውጭ ያሉና አንድ ግለሰብ ከዚሁ ከሀገራችን እግዚአብሔር መልካም ፈቃድ የሆንለት 200 ሺህ ብር አውጥቶ ያንን የጸበል ቤት ማረፊያ ደግሞ ራሱን አንድ ክላስ ውስጥ ባለፈው ተናግረናል። አንድ ክላስ ውስጥ 20 ሰው የሚይዝ 8 ክላስ ሰርተናል። አሁን ደግሞ ይቺ ቦታ እንግዲህ ጊዜውን ታውቁታላችሁ እንዳያመልጠን ብለን የእናንተን እጅና የእናንተን በረከት ተስፋ አድርገን ወደዚህ ትልቅ ደረጃ ላይ ገብተናልና ቦታው 700 ካሬ ነው። ያ 700 ካሬ ለቅድስት ቤተክርስቲያን ቢመጣልን በጣም ትልቅ አዳራሽ ይሰራልናል ማለት ነው። በእውነት እንግዲህ ከቦታ ጥበት ነው ይሄ ሁሉ ምእመናን በሸራና በጨርቅ ተወጥሮ ያሉት። ይሄ ቦታ ብናገኝ ያው ወደፊት እግዚአብሔርም ትልቅ አዳራሽ ብንሰራ አሳብ አለንና እዛ አዳራሽ ውስጥ ደግሞ ምእመናን የሚያርፉበት፣ የሚጸለይበት፣ የሚሰገድበት፣ የእግዚአብሔር ስም የሚቀደስበት ስለሆነ አሁን ያንን ታሳቢ በማድረግ ወደዚህ እቅድ ውስጥ ገብተናል።
አሁን የምቻላችሁ የ500 ብር የምትወስዱም ከሆነ የ500 ብር ራሱን የቻለ የምስክርነት ወረቀት አለ። በባንክ አካውንት አለ፣ የቤተክርስቲያኗ የባንክ አካውንት ወስዳችሁ በዛ የምታስገቡደውን ለወርም ለሁለት ወርም ለሶስት ወርም መውሰድ ይቻላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መተት ብቻ የምፈልገው መተት ብቻ መተት፣ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም የመተት መንፈስ፣ የመተት መንፈስ ድንግል ማርያም ስም፣ በቅዱስ ሚካኤል ስም መተት፣ እሰር፣ አፍዝ፣ አደንግጥ የተባለ የመተት መንፈስ፣ የመተት መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም መተት፣ የመተት መንፈስ እናቱን ባበላኝ አቃጠለኛ ጸሎቶ እንዴ ተቃጠልኩኝ እኔ በቃኝ እንዴ ሸኝኝ አሁኑኑ ሸኝኝ እንደው ለምን ቸኮላችሁ ልጁ ራሱ እዚህ ሶስት ወር ሙሉ አቃጠለኝ እኔ ሶስት ወር ሙሉ አዎ በቅባ ቅዱስ በቅባ ሜሩን አንተ አቃጠልክን በቃ እኔ ልሂድ በቃ ሜር ፈልጋለሁ ተቃጠልኩ እኔ ለምን ቸኮላችሁ ስንት ወር ተቀመጠ ሶስት ወር አዎ ቆቃ ሚካኤል ሶስት ወር አዎ ሶስት ወር የእናቱን ባ ነው እዚህ ረስ የሚያመጣንኛል የእናቱን ባ ነው እዚህ ረስ የሚያመጣ የት ናት እናቱ ዱባይ ነቻ ዱባይ ዱባይ ሆና እዛ የኪዳነ ምሕረትን ጸበል በሹፌሮች በገንዘብ እያስገዛች ትጠጣለች የሌለ ማቃጠል ምን ይህ ምንድ ምንድን ናችሁ እናት መተት መተት ነና መተት የትምህርት መተት የቤተሰብ መተት ነን እኛ ልጁን ስናንገራትተው ቆየና ሶስት አመት ሙሉ ሶስት ወር ሙሉ ተቀመጠ። እዚህ ሶስት ወር ሙሉ ተስፋ አይቆርጥም። ሰባት ቀን ለመቀመጥ ብዙ ፈተና ይበዛብናል። ለመዳን ሶስት ወር አይደለም ሶስት አመት ብንቀመጥ ያው ድነታችን እየበረከተ ነው የሚሄደው። እግዚአብሔር ምሕረት ይበዛልናል። በተቀመጥን ቁጥር በእግዚአብሔር ቤት ደጅ ጠናሁ ቆይቼ እግዚአብሔርን ነው የሚለው ክብር ዳዊት በመዝሙር 90 ላይ ልክ እንዳስቀመጠው በእግዚአብሔር ቤት እንባርካችኋለን፣ በልዑል መጠጊያ የሚያደርግ ሁሉም በሚችል አምላክ ጥላ ውስጥ ያድራል እንዳለ በመዝሙር 94 ላይ በእግዚአብሔር ቤት ብንጸና፣ በእግዚአብሔር ቤት ብንሰግድ፣ በእግዚአብሔር ቤት ብንጸልይ፣ በእግዚአብሔር ቤት ብንቆይ በረከት ያሰጠናል ማለት ነው። አንዳንዶቻችን ምእመናን እንደው አንድ ሳምንት ለመቆየት ብዙ ጥረት አለብን። አንድ ሳምንት መቆየት አይደለም አንድ ሳምንት አምስት ዓመት ስድስት ዓመት ብንቀመጥ ልብ ከሌለን መልካም ልብና ጽናት ከሌለን አጋንንት ወይ ፍንክች አይወጣም፣ የእኛ ልብ ይጠቀማል ማለት ነው። ከቤታችን ስንወጣ ቆቃ ሚካኤል ወይም አርሴማ ወይም እዚህ ቦታ ሄጄ ለሰባት ቀን ሱባኤ ገብቼ አጋንንት እኔ ላይ ያለውን እርኩስ መንፈስ አባሬ ይመጣሉ ብለህ የምትወጣ ከሆነ አይመጣልም። እሱ ቤት ይቀራል፣ እቤት ይቀራል። እቤት ቁጭ ብሎ ሰባት ቀን አይደለም ሰባት ዓመት ብትቀመጥ ወይ አይነቃነቅም ማለት ነው። አብሮህ የኖረ አብሮን የተወለደ አብሮን ያደገ አጋንንት እንዲህ በቀላል የሚወጣ አይደለም። ሶስት ወር መቀመጥ እንግዲህ ለአጋንንት እሳት ተመቻችሁ። ሶስት ወር ሙሉ ምን ይመቸን? አልተቃጠልን እንጂ ገና ተቃጠልን። የመጣ ቀን እኮ ነው የያዘን እኮ የያዘን እኮ ተያዝን እኮ የመጣ ቀን ማታ እንዴ የመጣ ቀን እኮ ነው የያዘን። የትምህርት ቤት መተት ነው። የትምህርት መተት አለ። የትምህርት መተት ስንት ናችሁ? 12 12 እሺ 12ታችሁ በርከክ በሉ። ተንበርከኩ ትሄዳላችሁ። አተስ እኔ ኢየሱስ ነው ኢየሱስ ባረቄ በጠላ ሲጋራ ያደረጉ በጫት ያደረጉብኝ ትሬ በጫት ነው ሲጋራ ባረቄ ሲጋራ አዎ የሲጋራ ነ አዎ ምን ሲጋራ የሲጋራ ሲጋራ ያረቄ መተት ያረቄ መተት አዎ የጠላ የቢራ የጫት ስንት ቢራ ታስጡታላችሁ? 18 ቢራ አርቷል። እስኪ ብድግ በል 18 ቢራ። እንግዲህ ህፃን ነው ልጁ። አሁን የቢራ የሚጠጣም ቢራ የሚጠጣም አይመስልም። ህፃን ነው ያው ሲያወት ማለት ነው። 18 ቢራ ቢራ ምንድን ምን ቢራ ነው የምታስጠጣው? ሀረር ቢራ አጠው። ሀያ ቢራ አረ ታጠጣዋለ? አዎ። አረቄስ? አረቄ አጠዋል። ሌትር ሙሉ አጠዋሉ። ሌትር ሙሉ አረቄ አረቄ አጠዋሉ። የትኛው አረቄ? ሌትር ሙሉ አጠዋሉ። ሙሉ ሌትር? ሌትር ሙሉ አንድ ሌትር ሌትር ሙሉ አጠዋሉ። በአንድ ልቀቅን ነው በአንድ ቀን ነው በአንድ ቀን በአንድ ቀን በአንድ ቀን ምን ነው አላችሁ? አውቀን እንዲያል ነበር ልገል ገደል ከቶ ነበር ወስ ከቶ ነበር ሐሳቤ አልቻልኩትም። ግን የት ልትከተው? የት ልትከተው? የት ልትከተው ነው? የት ገደል ገደል ከቶ ነበር? ለምን እንዲያል ትዛ ዲቦስ ልገል ነበር አይ ምን የምን መተት ናችሁ? የጫት መተት፣ የሲጋራ መተት። የልጁ ሞሰሌዳ ነበረ ከሞሰሌዳ ጣልኩት አንድ ቀን። ከዛ ዘርምስ ጠቅላላ ስንት ናቸው? 27
27 መተቶች አዎ የሲጋራ መተት የጫት መተት አንደ እንግዲህ ሲጋራ መታጨስ ካላችሁ ይሄን አይታችሁ ተቀጡ እኔን ያየ ይቀጣ ማለት ነው ወይም ደግሞ አረቄ ቢራ ምንጠጣ ከሆነ ምንድነው አረቄውን አትጠጥ ማለት አይቻለም ለምን ሰው መቼም ግዝት አይለበትም ግን በእግዚአብሔር ስም ባርካችሁ ቀድሳችሁ ስመ እግዚአብሔርን ጠርታችሁ በትጠጡት ባርካችሁን በትጠጡት ምናልባት ለጠማችን ለሆዳችን የሚያስፈልገንን ወይም እምንረካበት ሰውነታችን የሚንቀሳቀስበት ሰውነታችን የሚረካበትን አልጠጥተን በመልካም ተዋህዶን እንኖራለን ማለት ነው እንጂ እንደው ካቅም በላይ ከሌ 7 ከ7 በላይ ጠጣ ይያልን በምን እንዴ እንደሱ እኔ ምን ነው እንደ በዝም የሚቀናቆ ሰው አለ 18 ቢራ የጠጣ 18 ጠርሙስ የጠጣ ሰው ካለ እኔ ምን አለበት እንደሱ በጠጣ ነው የሚለው ሁለት ጠጣቶ የጠገበ ምን አለበት ይቀናበታል በ18 ቢራ በጠጣው ማለት ነው እና አንዳንድ ጊዜ ለመልካም ነገር መቅናት ያስፈልገናል ማለት ነው 18 ቢራ አያሰክርም አሰክረው ልጁን አሰክረው ለምን አይጣ ልጁ ሃም ይጣሻ ሳይጣ ተፈልገ ልጁ አጣው ነው ሰሚጠግብ እስከሚጠግብ ድረስ አው አይፈነዳም ሆዱ ምንም ነገር አርጉ ምንም ማለት አንተ ነው የምትጠጣው አው አንተ አጋንንቱ ማለት ነው አው አጋንንቱ የጣው እናንተ ናችሁ የምትጠጡት አው አሁን ምን ይሻላችኋል ጋር 27 ናችሁ 27 ነን አሁን ሸኙ አቃሎኛ ምገራቻኩት ማሁን ሜዳ ይፈልጋል አው ትሄዳላችሁ ታሜ ይፈልጋል አይሄዳለሁ አልቻልኩ ሲሆን ሲሆን ነው የምትሄዱት ሲሆነው ወደ ሲሆን ይላለሁ ወደ ሲሆን ነው የምትሄዱት አው እሺ ተንበርከኩሽ ተንበርከ ትሄዳላችሁ ትሄዳለሁ ትምህርት ቤት እሺ እያገለገለ ያለ ና ተዘጋጅ ተዘጋ ምን አልከኝ እኔ መዝሙር ይዘምራል ልጁ እኔ አትበል ልጁን አትወክል ራስህ አንተ አጋንንት ሁን መዝሙር እንዳይዘምር አዎ መዝሙር ሊያወጣ ተቀደም ቀደመን ብለን በደፍተሩ በመዝሙር ደፍተሩ ላይ በጭንቅላቱ አድርገን እንዲለቅ በቃ እንዲያስጠላው ዘፈን እንዲያዳምጥ መዝሙር ሊያወጣ የተዘጋጀ አጠና ነበረ ለዛ ነው እንደዚህ ያደረግነው አንዱ ደግሞ የትምህርት ነው አንዱ መዝሙር እንዳያወጣ አንዱ ደግሞ የትምህርት አዎ የትምህርት መተት ናችሁ አዎ ሶስት ነን ዘማሪ ነበረ ልጁ አዎ የት ነው የሚዘምረው ሽርካ መድኃኒዓለም ቤተክርስቲያን ሽርካ መድኃኒዓለም ቤተክርስቲያን አሁን ግጥሙ ነው የታረጋችሁት የመዝሙሩ ግጥም ጠለነዋል ግጥሙን አንተ ናችሁ የጣልከው ልጁ ነው የጣለው ራሳችሁ እናንተ መንፈሶቹ ሰርቀንበን ነው መታችሁ ነው የሰረቀው ከዛው ከሰንበት ትምህርት ቤት ሰረቅንበት ምን ለምን በቃ ሰረቅንበታ ሊበልጠን ነው አሁን ስንት ናችሁ እናንተ ሶስት መተት ሰባት ቡዳ ነን እሺ ሰባት ቡዳ ሶስት መተት የሽርካ ከሽርካ ነው የመጣው ልጁ አዎ ከሽርካ ነው አሁን ትለቃላችሁ እንለቃለን ማን ይመስክርባችሁ ሚካኤል ቅዱስ ሚካኤል ይመስክርባችሁ አዎ ይመስክር ሁላችሁ ሰባት 10 ናችሁ ተቀላላ 10 ነን አዎ እሺ ትሄዳለች ተበርከኩ ምንድናችሁ አተስ ምንድነው መታደረኝ ና ብድግበል ስራ ተያዝ አተ የስራ መተት ምን ይሰራ የምን ስራ ተቀላላ ስራውን ይዘነዋል የሚሰራውን ስራ ምንድነው የሚሰራ የማይሰራው ስራ የለም ምንድነው የሚሰራ ወደ ስራ ግን ይሰራል ኮንስትራክሽን ሱፐርቫይዘር ነው ፎርማል ነው ወይስ ምንድነው ኮንትራክተር ነው የት ሀገር ሞጆ እንዴ ምን ነው ለምን አደማችሁ በደም ነው የገባችሁ በደም ስለገባ ደም ካፉ ላይ ደም ያስወጣል ማለት ነው በደም ነው የገባችሁ ግድ በገባበት ምሱን ማለት አለበት አንዳንድ ግን ባረቄ የገባ መተት አረቄ ነው የሚያስጠጣን ማለት ነው በጠላ የገባ መተት ደግሞ ልክ ጠላውን ጠላ ካልቀመስን
በቃ ሰላም አንሰጥም ለሰው ለቤተሰቦቻችን ያችን የገባበትን ጣላ ካልቀመሰ ለቤተሰቦቻችን ለጓደኞቻችን ለዘመዶቻችን ሰላም አንሰጥም ማለት ነው መንፈሱኛ ላይ ልክ የገባበትን ምስ ማለት ነው በተዛዋሪ ምስ የገባበትን በድፍድፍ ከበላ ልክ ድፍድፍ ሲሸት ሰውየው በቃ ቀውስ ያርጓል ድፍድፍ በቤተ በተጠነሰሰበት ወይ ድፍድፍ በሸሸት በሸተተበት ቦታ ሁሉ ድፍድፉን እስከነጋኑ ለመጨረስ ነው የሚፈልገው እንደ አንዳንድ ጊዜ እንደ እሱኮ ድፍድፉ ካል ወይም ደግሞ አተላው ካል ፈሰሰ ከከሌ ቤት አይወጣም ይባላል ልክ ድፍድፉ ማለት በተሸ በጠላውና በድፍድፉ ከገባን ነጋ የሚታየው መሸታ ቤት ነው ወይም ደግሞ ጠላ ቤት ነው ጣሳ የተተከለበት ቤታ ሁሉ ለክ እንደ ቤት ቆጠራ ስንዞር ነው ምንለው ማለት ነው ለይገባበት ስለዚህ መመናን አንዳንድ ጊዜ ያው ሰይጣን የገባበትን የገባበትን ማስተዋል ያስፈልጋል በመግብ ከገባ ያው እንጀራ እስከ ሁለት እንጀራ ለመጠናችን እንደና አንድ ጎር ስራት ያዘ እንጀራ አንድ የተመጠነልን አንድ እንጀራ ከመጠናችን ከሆነ ልክ በመግብ የገባ አጋንንት ከሆነ ግን እስከ ሁለት እንጀራ እስከ ሶስት እንጀራ እስከ አራት እንጀራ ያስበላናል በቀን ባንዴ ማለት ነው ያ ምንድነው አጋንንቱ ነው በቃ ጅብ ያረገናል እንደዛ አረቀም እንደዛው በቡናም ከገባ ቡና በሸተተን ቡክል ስራችን ላይ ሆነ ቁጭ ብለን እያዛጋን እያፋሸከን ልክ ቡና በሸተተበትና በተፈላበት ቦታ ስንንከራተት እንኖራለን ማለት አጋንንት እንደ አገባባቸው ስልት አላቸው እንደ አገባባቸው የሰውን ልጅ የሚጎዱበት የሰውን ልጅ የሚያጠፉበት የሰውን ልጅ መጥፋ የሆነውን ያው በገባበትን ስራ አይረሳም የሰው ልጅ ግን የተሰጠውን ጸጋ ይረሳል የሰው ልጅ የከበረ ሲሆን የተዋረደ ቦታ ይገኛል ለምን ጠንቋይ ቤት አስማተኛ ቤት ጫት ቤት ሽሻ ቤት ገብተን ራሳችንን አዋርደን ለሰይጣን የሰይጣን መናሃሪያ ወይም ደግሞ የሰይጣን አጃካሪዎች የሰይጣን አጫፋሪዎች ራሳችንን እንሆናለን ማለት ባልተገባበት ቦታ ተገይተን ሰይጣን እንዲጫወትበት ያድርገናል ሽሻው ቤቱ የጫት ቤቱ የተለያዩ መጣጥ ቤቱ ማታም እንደነስበት ጽፈራ ቤቱ ምን ሁሉ ያ አጋንንት በዛው ነው በጽፈራ ቤት ከተገና ከተገባና በሰላምታ ከገባ ዘወትር ያገኘነው ሁሉ ሰላም ይያልን ወደ ጽፈራ ቤት መሮጥ ነው ማለት ሰይጣን የገባበትን አይረሳም ሰው ግን የተሰጠውን ይረሳል ሰይጣን አንድ የከጠፈ አጥፎ የጥፋት መልአክ ስለሆነ የሐሰት አባት አቡሃል ሐሰት የሐሰት አባት ስለሆነ በእውነት አይናገርም ለእውነትን ስለማይወድ የሰው ልጅን ለማጥፋት ስለሚፈልግ በገባበት ቦታ ሁሉ ያዳም ልጅ ለማጥፋት እጁን ዘርግቶና እግሩን ዘርግቶ ነው ያለው ማለት ነው ምን ነው ኮንትራክተር ነው ማምረቻም አለው ምን ማምረቻ ወለኬት ማምረቻ አለው ወለኬት ማምረቻ በድሉ ነው የገባችሁት አው አላሰር የት ሀገር ነው ሞጆ ነው የተመተትከው ሞጆ ነው አይደለም ወጃም ነው ጎጃም ነው የተመተተው ማለት ነው ጎጃም እንግዲህ አንዳንድ ሰዎች ማስተዋል ያለብን ነገር ይሄ ስም እናስጠራው ምንድነው ስም አጋንንቱ ስም የሚጠራው ጎጃም መላ ጎጃም ኃጢያተኛ ወይም ሆኖ አይደል እንደውም ጽድቅ የሚገኝበት እና አቡነ ዘራ ብሩክ ትላልቅ ቅዱሳን የሚገኙበት ያውነ ገብረ መንፈስ ቅዱስ የቃል ኪዳን ቦታ ነው ጎጃም ማለት ያውነ ገብረ መንፈስ ቅዱስ የቃል ኪዳን ቦታ ግን በአንድ ሰው በአንድ ጠንቋይ አሁን እዚ መንዝ አካባቢ የታወቀ ነው ሽናሻ አካባቢ የታወቀ ነው በዚህ በጥንቆላናው ስራ ማለት ነው እና የሽናሻ ሰው ሁሉ ጠንቋይ ነው ማለት አይደለም ወይም የጎጃም ሰው ሁሉ ጠንቋይ ነው ማለት አይደለም ደብረ ዘይት ከተሰራ መተት ከደብረ ዘይት ሰው ሁሉ ጠንቋይ ነው ማለት አይደለም ወይም አስማተኛ ነው ማለት አይደለም አንድ ግለሰብ ነው የሚሰራው አንድ ጠንቋይ ነው የሚሰራው በአንድ ጠንቋይ ሁሉ አገር መሰደብ የለበትም ማለት ነው ሸዋ ላይ አባ ሳሙኤል ጠንቋይ ከሆነ ያው ጠንቋይ ነኝ ነው የሚሉት ጠንቋይ ናቸው ነው የሚሉት ያው እንግዲህ እኔ ጠንቋይ ከሆንኩኝ አሁን የቆቃ ህዝብ ሁሉ ጠንቋይ መሆን የለበትም ወይም ደግሞ የአዳማ ህዝብ ሁሉ መሰደብ የለበትም ማለት ነው ቦታውን ነው ቦታውን ይጠቅሳል ግድ ነው አጋንንት
እርኩስ መንፈስ አሜሪካ ማለ ዱባይ ማለ ኢትሊያ እስያ ማለ አውሮፓ ማለ በተለያየበት ሁሉ አለ ማለት ነው። አሜሪካን የሱዳን መተት ነኝ ይላል። እንግዲያው ሱዳን ተቀላላ ሱዳን ሁሉ መተተኛ ሆነን ማለት ነው አይደለም። እዚህ ጋር ልናስተውል ልናስብ ያስፈልገናል ማለት ነው። ወይ የመንዝ የተሰራ ደብረ ብርሃን የተሰራ አዲስ አበባ የተሰራ ሸዋ ላይ የተሰራ አዳማ ላይ የተሰራ አጋንንት አንድ ሰው ነው የሚጠራው ማለት ነው። አንድ ሰው ነው ጠንቋይ። ከአንድ ሚሊዮን ህዝብ አንድ ሰው ወይ ሁለት ሰው ጠንቋይ ቢሆን ያ ሁሉ ሌላው የቀረው ጠንቋይ ሊሆን አይቻልም ማለት ነው። እና አንዳንድ ሰዎች ልናስተውል ይገባናል። እንደው በስመ ጎጃም ብዙ ሆነን አይደለም እኛ ስም እንዲጠራ ወድራ፣ ግን አረጋንቱ ራሱ ከዛ ስለዚህ እዚህ አዋሽ ላይ ከተሰራ ያው በአዋሽ ላይ ቆቃ ወይም ደግሞ አዋሾች ጠንቋይ ቢሆኑ ማለት አይደለም። ከጎጃም ነው ሸኝ ከጎጃም ነው የተሰራው። በስንት ብር? በ12000 በሰላምታ ነው የገባው። ስራው እንዳይዘራ ነው። አሁን እየሰራ ነው? አዎ እየሰራ ነው። ይሮጣል። በረከት ሳለው ይሮጣል። ወስደናል። በረከቱን ወስዳችሁ አሁን ባዶ ነው። አዎ ስራ ይሮጣ ይታገላል። ሰው ይወጃል። የሰው ልጅ በተሰማራበት ነው ጠላታችን ዳብረስ የሰው ልጅ በተሰማራበት ቦታ ሁሉ ምን አለው? ጠላት አለው ማለት ነው። ኢንጂነር ከሆነ ኢንጂነሩ በኢንጂነሩ ቦታ፣ ሐኪም ከሆነ ዶክተር ከሆነ በሐኪሙ ቦታ፣ ሁሉም ሰይጣን ያው ቅናት ነው ማለት ነው። ቅናተኛ ካለ ሰይጣን የሰይጣን ወዳጅ ይሆናል ማለት ነውና ስንሄድ ስንወጣ በተሰማራንበት ቦታ ሁሉ ምን እያለን መውጣት አለብን? እግዚአብሔር እረኛዬ ነው። በምን ሰዓት ክቡር ዳዊት በመዝሙር በ22 ላይ ያስቀመጠልን ቅዱስ ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል በምንናገርበት ሰዓት ቦታችን ሁሉ የረገጥነው ምድር ሁሉ በእግዚአብሔር ኃይል ይባረካል ማለት ነው። በእግዚአብሔር ኃይል ከተባረከ ደግሞ አጋንንት አይደርሱብንም። ሀብታችንን ንብረታችንን ሊወስዱብን አይችሉም። ስራችንም ሊጣመም አይቀርም፣ ወደ ቀናው መንገድ ይሄዳል ማለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለምለም መስክ ያሳድረኛል፣ በረፍቱ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ በራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ብትርና ምርኩዝ እነሱ ናቸው፣ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ነው ያለው ክቡር ዳዊት። እኛ ይህንን መዝሙር ዘምረን ወይም ጸልየን ብንወጣ በጠላቶቻችን ላይ በጠላታችን በዳቢሎስ ላይ ኃይል ሞገስን እናገኛለን ማለት ነው። ክቡር ዳዊት በጠላቶቼ ፊት ለፊት ላይ ዘይትን ቀባ። ዘይት ማለት ቅባ መንፈስ ቅዱስ አባቶቻችን የሚቀቡበት ጌታችን ኢየሱስ ክርስቶስ የሚከብርበት የከበረበት ታቦቱ የከበረበት ቤተ መቅደስ የከበረችበት በቅባ ሜሮን በቅባ ቅዱስ ያንን ቀባኸኝ ሲል በጠላቶች ፊት ለፊት ራስህን በዘይት ቀባ። ራስህን በዘይት ከተቀባ ማንም የሚነካህ የለም። በቃ የጌታ የኢየሱስ ክርስቶስ ኃይል ስለሆነ የጌታ ስም ሞገሳችን የጌታ ስም ሞገሳችን ስለሆነ የሚነካን የለም። ስለዚህ በምንወጣበት በምንሰማራበት ቦታ ሁሉ የእግዚአብሔርን ስም መጥራት ግድ ስለሆነ ያ ክርስቲያኖች ሁሉ በእግዚአብሔር ኃይል ጋሻ እንድንጠበቅ ስሙን ማመስገን መቀደስ ያስፈልገን። ተዘጋጅ ባለበት ተዘጋጅ። እዚህ ጋር ያለ ወንዶች ብቻ ወንዶች ተዘጋጅ። አትዘበርከ ተንበርከክና ተዘጋጅ። እጅን አንሳ እጅን አንሳት። ተዘጋጅ እንትና ተዘጋጅ። እጅን እኮ እንደምታ ሲገገሳ ተዘጋጅ። አንተ ተዘጋጅ። በስላሴ ስም ተለመ መሄድ የምትፈልግ በስላሴ ስም ታዛለ መሄድ የምትፈልግ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ለዘላለም በሀብታቸው
በንብረታቸው በገንዘባቸው በጤናቸው ላንመለስ ለዘላለም በናዝሪቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። ላንመለስ ለዘላለም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል። በሰባት ጊዜ ጮኋችሁት በስላሴ ሲኦል አስረናል። አንተ እንዳትሄድ ሰባት ጊዜ ጮኋችሁ ወደ ሲኦል መቃጎፍታ ኢየሱስ ክርስቶስ ይደምተን ይጅርታ ለመት ካይ ካይ ደፍ እንዴት ነው? ሰላም ነኝ፣ ሰላም ነኝ። እሺ፣ እግዚአብሔር ፈውሷል። ዳንኤል በለጠ፣ ዳንኤል በለጠ። ዳንኤል ዳዲ፣ እንዴት ነህ? እግዚአብሔር ይመስገን። እንዴት ነው? ዘማሪ ነህ? አዎ፣ አዎ። ትዘምራለህ? አዎ። አዎ። የት አደረከው መዝሙር ደብተርክ? ሰርቀውብኛል። ሌላ ወስደውታ ወሰዱት። አዎ። የት እንደደረሰም አታውቀው? አላቅም፣ አላቀው። ለምን አታወጣም? ካዲያ ሁሉ ከዛ ታስጠላ ያስጠላሃል። አሁን ዘፈን ነው ማዳምጠው። ምንም በቃ አሁን ዘፈን ነው እንጂ መዝሙር እንደ እንትን እንደል ወደ ቤተ ክርስቲያን እንደ ደራሱ በቃ ከበሮን ስመታ እንዲጠፋብኝ ነው ጭራሽ ያደረገው የሚያደርገው። እስኪ አሁን አንድ መዝሙር ትዘምርልኛለህ? እዚህ ጋር ቆመ። እሺ፣ አንተስ? ዮርዳኖስ። ዮርዳኖስ። እሺ፣ እንዴት ነው ዮርዳኖስ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በርታ። አሁን ምን ተሰማ? ምን ተሰማ? አረ እኔ በጣም እኔ እንጃ አባ፣ ማለት እንደዚህ አልነበረም። ሶስት ወር ሞላ ከመጣ? አዎ ሶስት ወር። እንግዲህ ሶስት ወር፣ የሶስት ወር ውጤት ዛሬ ተገለጠልህ ማለት ነው። አይዞ በርታ፣ ስገድ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ዘምሩ እስኪ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦይ በጠላት አገር በዘመናትም ስጠቅስ ስኖር ዲያብሎስ ማርኮይ ሲያሰቃየኝ የዓለሙ መድን ወለድሽልኝ። ከአባቶች ርስ ከአገር ወጥቼ ባይዛ መሃል ስኖር ተሽቼ ደርሰሽ አጽናንተሽ አክብርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ለአንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆም ምን አቀርባለሁ ብዬ ስጭን ምልጃ ይደርሱልኝ ዳንኮኝ ቀማ ያስብኩት አዛ ደመና ሆኖ ቢበትንብኝ እንደ ጉምትኖ ይሆናል ያልኩ ሳይሆን ቢቀርብ ማምላክኔ ተስፋ አልቆርጥ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ምስጋና። እናት አባቴ ባያስታውሶኝ የቻለም ንቃ ገብታ ብታኝ አንቺ ካለሽ ምን ሆናለሁ። አውሎ ንፋሱን ባህሩን አልፋል ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና። ውለታሽ ድንግል አለብኝ አልል እንተርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ለአንቺ ምስጋና። ክፉ ደርሰው ቢዝቱብኝ
አንቺ መውደዴን አያስተውኝ ባዛመር ስምሽን ስጠራ መከታውኝ እናቴ አደራ ጥላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና ውለታይ ድንግል አለብኝና ዘምሩ ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ለአንቺ ምስጋና ክፉ ይደርሰው ቢዝቶብኝ አንቺ መውደዴን አያስተውኝ ባዛመር ስምሽን ስጠራ መከታ ሆኜ እናቴ አደራ ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና ውለታይ ድንግል አለብኝና ዘምሩ ስምሽን ጠርቼ መቼ አፍራለሁ ማርያም ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ለአንቺ ምስጋና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ለአንቺ ምስጋና ዝማሪያችን ይቀበለልን የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋ የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋም ከነ ኤጉ ይረቡ ከነ ኤጉ ይረፉ ተስማሙጉ ቤት ባይኖረኝ ምደጅ ባድርም ቀንና ሌሌ ከኔ አይርቅም ድምፅ አራዊት የሌሌ ግርማ ወደ እኔ አይቀርቡም ድምፁ ሲሰማ የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋም ከነ ኤጉ ይረቡ ከነ ኤጉ ይረቡ ተስማሙጉ መሰናክልን ለእግሮች አይሰጥም ይሰውረኛል በቀኙ ሰላም ሳይም ብቅን አይትኩሰኝም ያጋንንትማይ ለአያስፈራኝም የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋም ከነ ኤጉ ይረቡ ከነ ኤጉ ይረቡ ተስማሙጉ ነፍሴን ጠብቃት ከጠላት ወጥመድ ጌታዬ መራኝ በጽድቅ መንገድ መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ የሚጠብቀኝ የሚጠብቀኝ አይተኛም የሚጠብቀኝ አይተኛም አያንቀላፋም ከነ ኤጉ
ከነ ኤጎ ይረፉ ተስማሙጎ የሰማዩን ጥል እታገሳለሁ። ሰው ከጨከነ ምን ሆናለው? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግብር አምላክ ይስጥልኝ። የሚጠብቀኝ አይተኛም አያንቀላፋ። ከነ ኤጎ ይረፉ ተስማሙጎ እንቅልፌን ባርኮ ለሰጠኝ ጌታ በዓለም ሀሳብ ሳልንገላታ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም የሚጠብቀኝ አይተኛም አያንቀላፋ። ከነ ኤጎ ይረፉ ተስማሙ የሚጠብቀኝ በሉ እስቲ የሚጠብቀኝ አይተኛም አያንቀላፋ።